በመቀጠል ተመልካቾቻችን የስነ ምግብ ባለሙያችን አብነት አንዳንድ የስነ ምግብ መረጃዎችን ይሰጠናል። ተከታተሉ። ተመልካቾቻችን በዛሬ መረጃ ፕሮግራማችን በአብዛኛው እንግዲህ ሰፕሊመንት ተብለው የሚታወቁ በተጨማሪ ከሰውነታችን በተለያዩ ከምግቦች ከሚያገኛቸው ነገሮች ባሻገር በተጨማሪ በእንክብል መልክ ወይም በተለያዩ መልኮች የምንወስዳቸው ንጥረ ነገሮችን ወይም ደግሞ እንክብሎችን የምናወራበት ፕሮግራም ላይ ያለ ነው። እንግዲህ በዛሬ ፕሮግራማችን ላይ መጀመሪያ ምንድነው ማድረግ የምንፈልገው እነዚህን ሰፕሊመንቶች ወይም ተጨማሪ ነገሮች በእውነተኛ እንፈልጋቸዋለን ወይ? ምንፈልጋቸው እስከሆነ በምን ያህል መጠን ነው የምንፈልጋቸው? ማን ነው የሚፈልጋቸው? ማን ነው የማይፈልጋቸው? የሚለውንም አብረን ለማየት እንሞክራለን። እንግዲህ ስለ ሳፕልመንት ምንነት ከማውራት በፊት መጀመሪያ ማውራት የምንፈልገው ምንድን ነው፣ ሰውነታችን ወደ አፍ ከምናስገባቸው ወይም ደግሞ እንደ መብል ከምንጠቀማቸው ነገሮች ውስጥ ምን ይፈልጋል ብለን እንነሳ። እንግዲህ ምን ይፈልጋል ስንል በሁለት ይከፈላሉ። እነዚህ ማክሮ የምንላቸው ወይም በብዛት የምንፈልጋቸው እና ማይክሮ ደግሞ በትንሹ የምንፈልጋቸው። እንግዲህ ማክሮ የሚለውን ወደድንም ጠላንም በአብዛኛው ከምግብ የማግኘት ነገሮች ይኖራሉ። በአንዳንድ ጊዜ በእርግጣውን ፕሮቲንን በአንድ ላይ ቀምሮ የመስጠት ነገሮች አሉ። ግን ከዛ ባሻገር በአብዛኛው በሰፕሊመንት መልክ የሚሰጡት እንግዲህ ይሄ ማይክሮ የምንላቸው ወይም ሰውነታችን በጣም በትንሹ የሚፈልጋቸው ነገር ግን በጣም ጠቃሚና አስፈላጊ የምንላቸው ነገሮች ናቸው። እነዚህ ነገሮች ምንድን ናቸው? እንግዲህ ቫይታሚንና ማዕድናት የምንላቸው ማለት ነው። ቫይታሚንና ማዕድናትን እንግዲህ በሰፕሊመንት መልክ ቀምረው በብዙ እንግዲህ የኬሚካላዊ ሂደቶች አዘጋጅተው በፋብሪካዎች አልፈው ለሰውነት ለሰዎች ይቀርባሉ። እነዚህ በሚቀርቡት ሰፕሊመንቶች በእርግጥ የሚፈልጓቸው ሰዎች አሉ። በእኛ ሀገር ደረጃ በተለይ እናቶች ለመውለድ ሲያስቡና ነፍሰ ጡር ለመሆን ሲያስቡና ከዛም ደግሞ ነፍሰ ጡር በሆኑበት ጊዜ የሚፈልጉት በተለይ እነዚህ አይረን ፎሌት የምንለው እንክብል በዋናነት ደረጃ የሚጠቀስ ነው። ከዛ ባሻገር ደግሞ ህጻናት ከተወለዱ በኋላ እስከ 6 ወር ድረስ የዚህ የቫይታሚን ኤ ሰፕሊመንቴሽን እንዲወስዱ ይፈለጋል። ምክንያቱም በሀገር አቀፍ ደረጃ የእነዚህ ሁለት ንጥረ ነገሮች በከፍተኛ እጥረት ስለሚገኝ ማለት ነው። ከዛ ባሻገር ግን ሰፕሊመንት መውሰድ ያለብን ዝም ብለን ስለተገኘ ሳይሆን በመጀመሪያ ደረጃ በህክምና ጣቢያ ሄደን የትኛው ንጥረ ነገር ነው እኛ እያነሰን ያለው፣ ስለዚህ ይህ ንጥረ ነገር ደግሞ ለመተካት ያስፈልገናል ወይ፣ ያ ሰፕሊመንት ያስፈልገናል ወይ የሚለው ነገር ከተጣራ በኋላ ያንን መውሰድ ያስፈልጋል ማለት ነው። በተቻለ መጠን ግን እንግዲህ ሳይንሱ የሚደግፈው ምንድን ነው፣ ከምግብ ማግኘት ብቻ እነዚህ ንጥረ ነገሮች የተለያዩ ምግቦችን በመመገብ እነዚህ ንጥረ ነገሮች ማግኘት ቢቻል ጥሩ ነው ይባላል ማለት ነው። ስለዚህ ይህን እንላለን። እንግዲህ እንደ መዝጊያ ማድረገው ነገር ምንድን ነው፣ ሰፕሊመንት ማያስፈልገውስ ማን ነው? ሰፕሊመንት ማያስፈልገው እንግዲህ ምግቡን በአግባቡ እየተጠቀመ ያለ ጤናማ ሰው በየትኛውም የሕክምና ምርመራ ላይ እነዚህን ንጥረ ነገሮች በእጥረት ደረጃ ያልታዩበት ሰው ከሆነ ይህ ሰፕሊመንት አያስፈልገውም ማለት ነው። ስለዚህ በአጠቃላይ ይህንን ነገር በምንወስድበት ጊዜ የእውነት ሰውነታችን ይፈልገዋል ወይስ አያስፈልገውም የሚለውን ነገር ከሕክምና ባለሙያና ከስነ ምግብ ባለሙያ ጋር በማጣራት እንዲሆን እንመክራለን ማለት ነው። በዚሁ የዛሬ መረጃ ፕሮግራማችንን እንዘጋለን። ክብደቶን መቀነስና ጤናማ የሆነ የኑሮ ዘይቤን መከተል ይፈልጋሉ? እንግዲያውስ አሁኑኑ ይመዝገቡ።